ውድ የምስክር ቻናል ተመልካቾቻችን እንደምን አላችሁ? ዛሬ በእግር ኳሱ ዘርፍ በከፍተኛ ጎል አግቢነትና ወንጌል ሰባኪ ስለሆነችው እንስት እናወራላችኋለን። ለቻናላችን አዳዲስ የሆናችሁ ሰብስክራይብ ማድረጋችሁን አትዘንጉ። በኢትዮጵያ እግር ኳስ የነገሰችው በማልታ ሊግ ያንጸባረቀችው የማልታ ሊግ የአመቱ ኮከብ ተጫዋችነትን ክብር በሀገራችን እግር ኳስ ታሪክ ለመጀመሪያ ጊዜ ተጎናጸፈችው ሎዛ አበራ። ተወልዳ ያደገችው በከምባታ ጠምባሮ ዞን ዋና ከተማ በሆነችው ዱራሜ ነው። ወላጆቿ 7 ልጆችን ያፈሩ ሲሆን ሎዛ አበራ 5ኛ ልጅ ነች። ሎዛ 3 ወንድሞች አሏት፣ 2 ተላላቆች፣ 1 ደግሞ ታናሿ። ገና ልጅ ሳለች ነበር በኳስ ፍቅር የወደቀችው። ባደገችበት ሰፈር ካሉ ወንዶች ቁዮች ጋር እየተጋፋች ተጫውታለች። ምንም እንኳን የሰፈር ሜዳ መረብ ባይኖረውም ኳስን ከመረብ ማገናኘትን ያዘች። ጉዞዋ ሰፈራቸውን ከሚገኘው ሌሊሶ ሜዳ እስከ ብርቅየው አዲስ አበባ ስቴዲየም እንዲሁም ስዊድን ያደርሳታል ብሎ የገመተ ላይኖር ይችላል። እርሷ ግን ውስጧ ነግሯታል። ሎዛ ሴት ልጅ ማዕድ ቤት እንጂ ከወንዶች እኩል ወጥታ የሻታትን ማድረግ በማትችልበት ማህበረሰብ ውስጥ ብታድግም ህልሟን ከማሳካት አላዳገታትም። የሎዛ ፕሮፌሽናል ኳስ ተጫዋችነት ጉዞ የተጀመረው የከምባታ ዞንን ወክላ ስትጫወት ባዩት መልማዮቹ አማካኝነት ነው። ከዚያ ጉዞ ከዞን ወደ ክልል ሆነ። ደቡብ ክልልን ወክላ ለመላው የኢትዮጵያ ውድድር እንድትሳተፍ ሆነ። ሎዛ አበራ በወቅቱ ወደ ሐዋሳ ስትመጣ ወላጅ እናቷ ነይ ተንበርከኪ ብላ በጸሎት ቀጣዩ ጉዞዋን አሳልፋ ለጌታ ሰጥታ ላከቻት። ምንም እንኳን ሎዛ ከሐዋሳ ጋራ ዋንጫ ባታነሳም እዚያ በቆየችበት 2 ተከታታይ ዓመታት የክለቡ ኮከብ ጎል አስቆጣሪ ነበረች። ሐዋሳም ቢሆን 2ቱን ዓመታት ፕሪሚየር ሊጉን 3ኛ ደረጃ በመያዝ ያጠናቀቀው። ወደ እያንዳንዱ ጨዋታ ስትገባ እየጸለየች እንደምትገባ ትናገራለች። በብሔራዊ ቡድን ቆይታዋም 23 የብሔራዊ ቡድን ጎሎችን በዓለም አቀፍ መድረክ በማስቆጠር ሎዛ ይህንን በማሳካት የምንጊዜም የሉሲ ከፍተኛ ጎል አግቢነት ተቆጣጥሯለች። ምንም እንኳን ሎዛ ከብሔራዊ ቡድን ጋር ዋንጫ ባትበላም ሜዳሊያ ባታጠልቅም 20 ዓመት ብቻ ብሔራዊ ቡድን ጋር የነበራትን ቆይታ አትዘነጋውም። ከ20 ዓመት በታች ሉሲ ለዓለም ዋንጫ ለማለፍ 3ቱን ማጣሪያዎች ካለፈች በኋላ ማለፍ ሳትችል ብትቀርም ሎዛ ራሴን የተሸነፍኩበት የማረሳው ውድድር ነው ትላለች። ወቅቱን ግን ስታስበው ለረጅም ሰዓት ፊቷን በእንባ ታጥቦ ነበር። ይህ እድል ሊያመልጠን አይገባም ነበር ስትልም ትቆጫለች። ቀጥሎ ጉዞዋ ከሐዋሳ ወደ ደደቢት ነበር። በደደቢት የሴት ኳስ ተጫዋቾች ባይኖርም ድንቅ ብቃቷን ያሳዩ የሴቶች ኳስ ተጫዋቾች ስብስብ ነበር። 4 ዓመትን ቆይታለች። በዚህም ኮከብ ጎል አግቢ አስቆጣሪም ነበረች። ለ3 ተከታታይ ዓመት የሴቶች ፕሪሚየር ሊግ ሻምፒዮንም ነበረች። የብሔራዊ ቡድን ተጫዋችና ከፍተኛ ጎል አግቢም ነበረች። ኮሮና ቫይረስ እንደምትፈልገው ባይሆንም ሳያገዳት በቤተ ክርስቲያን የሰርግ ስነስርዓቷን ከወንድም ዮሐንስ ፍቃዱ ጋር ፈጽማለች። ከኢትዮጵያ አልፋ በማልታ በከፍተኛ ጎል አግቢነት ትታወቃለች። የዚህ ሁሉ የስኬት ሚስጥር አስቀድማ የወጣችውና ተናግራ የማጠቅበው ክርስቶስ ፍቅር ነው። ስላዳመጣችሁኝ አመሰግናለሁ።